የማነ ብርሃን ይብካው እባላለሁ ከቤተሰቦቼ ጋር ከካናዳ ነው የመጣሁት። My name is Abby Yibkow and I came from Canada. ሪታ ገብረመድህን ሀጎስ እባላለሁ ከካናዳ ነው የመጣሁት። My name is Balakallu. I have come from India. አዜብ ሀጎስ እባላለሁ ከፊላደልፊያ ነው የመጣሁት። ኤደን ዮብ እባላለሁ የመጣሁት ከአሜሪካ ሲያትል ዋሽንግተን። Hi, my name is Ezra. I'm from the US. ስም ዘውዴ አደታ ይባላል የመጣሁት ከአሜሪካ ነው። ብሩክ እባላለሁ ከሚኒሶታ ነው የመጣሁት። አቦነሽ ተርፋሳ እባላለሁ ከአሜሪካ ሚኒሶታ ነው የመጣሁት። ሳውል አጣሙ እባላለሁ የመጣሁት ከሜሪላንድ ነው። My name is Jens Buland. Ich komme aus Germany, aus Deutschland. Elsa Tesfas እባላለሁ የመጣሁት ከጣሊያን ነው። ስሜ ሚሊዮን ይባላል የመጣሁት ከሲያትል ዋሽንግተን። ሽመይ ምህረት ዮሐንስ ይባላል ካበስመራ መጽዬ ከዴንማርክ ነው የመጣሁት። ስሜ ሃና ይባላል የመጣሁት ከዳላስ ቴክሳስ ከአሜሪካ ነው። ስሜ ናትናኤል ይባላል የመጣሁት ከአውስትራሊያ ነው። የመጣሁት ከጀርመን ነው። ስሜ ጊዴ ካሳ ይባላል ከካናዳ ነው የመጣው። የዓለም አቀፍ ጎብኚዎች አገልግሎት ዛሬ በዚህ ዘመን አልተጀመረም። መጽሐፍ ቅዱስ ነእማን ከለምጹ ለመፈወስ ከሶሪያ ተነስቶ ከ750 ኪሎ ሜትሮች በላይ በመጓዝ እስራኤል ወደሚገኘው ነብይ ኤልሳ እንደደረሰና ለዘመናት ገጽታውን ካበላሸው ከለምጽ በሽታ እንደተፈወሰ ይናገራል። ዛሬም ዓለማችን በረቀቁ የመጓጓዣ መሳሪያዎች በተሞላችበትና በሺዎች የሚቆጠሩ ኪሎ ሜትሮችን በሰዓታት ልዩነት ውስጥ መረስ በተቻለበት በዚህ የስልጣኔ ጊዜ በመንፈስ ቅዱስ መሪነት ለእናንተ በተለያዩ ዓለማት ለምትገኙ ቅዱሳን የምትባረኩበት ካለባችሁ ከየትኛውም ቀንበር የምትፈቱበት ከደዌያችሁ የምትፈወሱበት ልዩ የዓለም አቀፍ የጉብኝት ጊዜ ለብቻው ከነብይ ደረሰ ላቀው ጋር የፊት ለፊት የጸሎት ጊዜ ማዘጋጀታችንን ስንገልጽ በደስታ ነው። ስሜ የማነ ብርሃን ይብካው እባላለሁ ከቤተሰቦቼ ጋር ከካናዳ ነው የመጣሁት። የባለቤቴም እንዲሁ ከአሜሪካን አዜብ ሀጎስ። የመጣንበት ትልቁ ዓላማ በአኖይንቲንግ ቻናል ቸርች በሚደረገው በፕሮፌት ደረሰ ላቀው የእግዚአብሔር ጸጋ ስጦታ ብዙ እንቆቅልሽ ብዙ ሳምር ብዙ ጥያቄዎች የሚመለሱበት ሁኔታ መጀመሩን ሰምቼ እኔም ከካናዳ ከቤተሰቦቼ ጋር መጥቼ በሚያስደንቅ ነገር ተአምር በሆነ የእግዚአብሔር መንፈስ መገኘት ተደርጎ የነበረው ቆቅልሽና የነበረው ቋጥሮ ስለተፈታ በዚህ አጋጣሚ ለመላው በተለያየ ዓለም ተቀመጡ አማኝ ክርስቲያኖች ይህ አይነት አገልግሎት የመጣችሁ እንድትካፈሉ ኢንካሬጅ ላረጋችሁ ወዳለሁ። ፐርሰናሊ ዲቴል የሆነ የመገለጥ ጸጋ ስላየው ማንኛውንም ክርስቲያን አማኝ በዚህ ኢንካሬጅ ለማድረግ ይሄንን ቴስቲሞኒ ወይ ምስክርነት ሰጣለሁ። ስሜ ሪታ ገብረመድህን ሀጎስ እባላለሁ ከካናዳ ነው የመጣሁት። በነብይ ደረሰን ላቀው አገልግሎት ሊካፈል ነው የመጣሁት። በጣም ነው የወደድኩት። በጣም ነው እግዚአብሔር በህወቴና በልጆቼ በባሌ በቤተሰቤ የተገለጠልኝ። በጣም ነው በፕሮግራሙ የተደሰትኩት። My name is Abby Yibkow and I came from Canada. We had prayers with Prophet and we were very satisfied and we had a good prayer. Come and join us and thank you. ይህን ብዙዎች የተፈወሱበትንና የተባረኩበትን ፕሮግራም ለመካፈል ቀጥለው በተዘረዘሩት የስልክ ቁጥሮቻችን በመጠቀም አስፈላጊውን መረጃ ሁላ ማግኘት ይችላሉ። +251 910 947 135 +251 993 466 176 +251 993 466 177 +251 993 466 178 +251 993 466 179 እነዚህን አሁን የተጠቀሱትን ስልክ ቁጥሮች በመጠቀም አስፈላጊውን መረጃ ሁላ ማግኘት ይችላሉ። ከቀባቱ ውፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ